سلام تنس تلين ودي قناري تكاثاتيوش بيالا تشوبت سلام النات إناني يتمنيو بزي فيديو سلاتو تمام منسيوشنا مفتيوشن بزرزر يمن ملكاتيونال أبراتشوين قويو ياتو تمام بزو سيتوش لاي لكساتي يميشل نگر سيهون أبزان يوم جزيك اللال بمي بالو مكنياتوش يمي كساتي يهما ماينسنو هونون جن عالفو عالفو تنكر بالو انتاتو تكانسر بالو مكنياتوش لكساتي يميشل هممنو ياتو تمام منسيوش بركات تاناتشو كنزي مست يمجمرون نوان نيو بسون نتاتشنوس يورمون متن بملوات مكنيات يميكساتنو أبزان يونجزي يميونو بورا بابا جزينا بيرجزنا جزينو بنزي جزياتوشوس يستروجننا يا بروجسترون هرمون متن بسون نتاتشن سلامي جمر ياتو تمام يكسات على مالتنو يورا بابا كمجمرو كسوس كامس كانت كدم بلو ياتو تمام لكسات يجلال يهممم بيورو بمدبنيانت ليكساتي يشلال ليلاو دغمو نفسه طورسيت برغزنا وقت بمجمراوچو 3 ورات يتوتمم لياغاطمات يشلال مالتنو ليلاو يتوت همم منسي يتوت غدا سيون يهم بادغا مكنيات بسپورتاوي انقسقاسيوش مكنيات انديوم دغمو بقدو حكمنا مكنيات የጡት ጉዳት ሊያጋጥም ይችላል ማለት ነው ይሄ ደግሞ የጡት ህመምን ሊያስከትል ይችላል በዚህ ጊዜ እብጠት ካለ እየመሆን ነገር ካለ ከበለዘና ብልዙ ቶሎ ካልጠፋ ሐኪምን ማማከር እንዲሁም ደግሞ በሐኪም መታየት ያስፈልጋል ማለት ነው ሌላው በደንብ የማይደግፍ የጡት ማሳጅ ማድረግ ለጡት ህመም ሊዳርግ ይችላል በተለይም ስፖርታዊ እንቅስቃሴ ስናደርግ ለናስተውል እንችላለን ስለዚህ ትክክለኛ ሳይዝ እና በደንብ የሚደግፍ ጡት ማሳጃ መሆኑን ማረጋገጥ ይኖርብናል ማለት ነው ሌላው ጡት ማጥባት አንዳንድ ጊዜ የጡት መንሴ ሊሆን ይችላል የጡት ጫፍ መድረቅ መሰንጠቅ እንዲሁም ደግሞ ህፃኑ ሲጠባ የጡቱን ጫፍ ከነከሰ የጡት ህመም ምንጭ ሊሆን ይችላል ማለት ነው ከዚህም በተጨማሪ የጡት ኢንፌክሽን እና የጡት እጢ ወይም ሲስት ለጡት ህመም ሊዳርግ ይችላል አብዛኛውን ጊዜ የሚያጠቡ እናቶች ለጡት ኢንፌክሽን የተጋለጡ ናቸው ይህም ደግሞ ለጡት ህመም ይዳርጋል ሌላው የጡት ህመም ከደረት ግድግዳ የመጣ ሊሆን ይችላል ማለትም ደረት አካባቢ ካሉ አጥንቶችና ጡንቻዎች የመነጨ ሊሆን ይችላል ለምሳሌ ደረት አካባቢ ያለ አጥንት ስብራት ወይም ደግሞ የደረት አካባቢ አደጋ ቢያጋጥም ህመሙ ሊሰማን ይችላል ማለት ነው በተጨማሪም የጡት ህመም ያንዳንድ መድኃኒቶች የጎንዮሽ ጉዳት ሊሆን ይችላል ስለዚህ መድኃኒት ስንጠቀም የጎንዮሽ ጉዳቶቹን ከሐኪም ጋር መመካከር ይኖርብናል ማለት ነው ከዚህም ባሻገር የጡት ህመም አንዳንድ ጊዜ የጡት ካንሰር ምልክት ሊሆን ይችላል ስለ ጡት ካንሰር የሰራሁት ቪዲዮ ስላለ እሱ ላይ መመልከት ይቻላል ወደ መፍትሄዎቹ ስንመጣ ደግሞ በርግዝና ጊዜ እንዲሁም ደግሞ በወር አበባ ጊዜ ለሚከሰት የጡት ህመም እንደ ቡና ያሉ ካፌን ያላቸውን መጠጦች ማስወገድ የጨው መጠንን መቀነስ እንዲሁም ደግሞ ሲጋራ ማጨስን መተው ህመሙን ለመቀነስ ይረዳል ከዚህም በተጨማሪ የህመም ማስታገሻዎችን መውሰድ እና በደንብ የሚደግፉ የጡት ማሳጆችን ማድረግ ያስፈልጋል ምክንያቱም ተገቢው ድጋፍ ከሌለ ጡቶችን ከደረት ግድግዳ የሚያገናኙ ጅማቶች ከመጠን በላይ ይወጠሩና ለህመም ይዳርጋሉ ማለት ነው ስለዚህ ትክክለኛው ሳይዝ ያላቸውን የጡት ማሳጃ ማድረግ ያስፈልጋል ማለት ነው ሌላው ሐኪምን ማማከርና መድኃኒቶችን መጠቀም ነው በተለይም የጡት ጉዳት ሲያጋጥም የጡት ኢንፌክሽን ሲኖር እንዲሁም ደግሞ የጡት እብጠት ካለ ሐኪምን አማክሮ ተገቢውን የሆነ ምርመራና ህክምና ማድረግ ያስፈልጋል ማለት ነው